ሰላም ተነስተ ሊንክ ብራትና ክብራን የዩቲዩብ ቻናል ቤተሰቦች አቤል ብርሃኑ የወይኗ ልጅ ነኝ ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው ክብራን ተመልካቾቼ ዛሬ በጣም አሪፍ አሪፍ ፕሮግራም ይዤላችሁ ቀርብ ያለው ከኋላዬ አምባቢው ያብ አለ ያብ ያነበብክ ነው ተገልብጧል እኮ መጻፉ I'm going to go to the house. በል እሺ ተገልብጣል በቃ ተገልብጣል ምንም ችግር የለም እኮ ተገልብጣል አሪፍ ነው ለማንኛውም ክብራን ተመልካቾቼ ዛሬ በጣም አሪፍ ፕሮግራም ይዤላችሁ ቀርብ ያለው ይሄውም እንግዲህ ዛሬ ከያብ ጋር መጻፍ ገልብጦ ከሚያነበው ልጅ ጋር 100 ብር አለ ይሄንን 100 ብር አዲስ አበባ ውስጥ ምን ይሰራል የሚለውን ተዛውረን ነው የምንመለከተው ማለት ነው የመቶ ብር ቫልዩ ምን ያለው ድሮ እንግዲህ አባቶቻችን በመቶ ብር እናርገን ደሞዝ ነበር ልብስ ጫማ ገዝተን ምናምን ይላሉ ስለዚህ እኛ ደግሞ በዚህ አሁን ባለንበት በእኛ ዘመን መቶ ብር ምን አይነት ቫልዩ አለው የሚለውን እና ያለን ማለት ነው መቶ ብር ይዘናል እኔም ያብም መቶ ብር ይዘናል እዚህ አዲስ አበባ ውስጥ ያ መቶ ብር ምን ይሰራል የሚለውን ተዛውረን የምንመለከተው ነው የሚሆነው ማለት ነው ምን እቅዳውታል በመቶ ብር መቶ ብር ምሳም በላለን ምሳ ከበላን ውሃ ተጣጣለን እነዚህ ሁሉ የሚያስከፍሉ ነገሮች ናቸው ከውሃ ቀጥሎ ደግሞ ማይገለበጥ መጻፍ እንገዛለን አረ ይሄን አመረድክ እንዴ ተቆርጣለ እንዴ አንቆርጣው በጣም የሚገርም እንትን ነው ይገርም ነው እንደው ለማንኛውም ማይገለበጥ መጻፍ እንገዛለን ከመጻፉ በማስከተል ደግሞ ምን እንገዛለን ምን እንደተረፈ አዎ ከተረፈ ማኪያቶን ጠጣለን ሻይን ጠጣለን ምናምን ለማንኛውም ዋናው አላማው የመቶ ብርን ቫልዩ ማሳየት ነው በተለይ ከሀገር ርቃችሁ ላላችሁ 100 ብር በአሁን ሰዓት አዲስ አበባ ውስጥ ምን ይሰራል የሚለውን ነው እና በነገራችን ላይ ይሄ 100 ብር ምን ይሰራል የሚለውን ፕሮግራም እዚህ ብቻ ሳይሆን በአሜሪካም በአውሮፓም በተለያየ ሀገር ለምሳሌ የየሀገሩ 100 ብር ቫልዩ ምንድነው ለምሳሌ የአሜሪካ 100 ዶላር ቫልዩ ምንድነው ምን ይገዛል አሜሪካ ውስጥ የሚለውን ትልቅ የሆነ ስቶር እንገባና እንመለከታለን ማለት ነው በአውሮፓም ደግሞ ትልልቅ ስቶር ይገባል 100 ዩሮ 100 ፓውንድ ምን ይገዛሉ የሚለውን እና ያለን በዚህ አጋጣሚ ኪድን ታካ ለካናዳዋ ኪድ በጣም አሪፍ ፕሮግራም ሰራለች ቻናሏ ላይ እሷም 100 የካናዳ 100 ዶላር ምን ይሰራል ብላ ሰርታለች ቻናሏ ላይ ቻናሏን ኮሜንት ላይ አንደኛ ላይ ከያብ ቻናል ቀጥሎ አስቀምጥላችኋለሁ የሷንም ቻናል ጎብኙት ሰብስክራይብ አድርጋችሁ ዶል ምልክቷን ተጫኑላት ቤተሰብ ሁኑ በጣም አሪፍ ቪዲዮዎችን ታገኛላችሁ እሷም ጋር ይሄን ፕሮግራም ቀጣይነት አለው አዲስ አበባ ላይ 100 ብር ምን ይሰራል እና ያለን ማለት ነው አንተ መጻፈም ገልብጠ ማንበብን ትቀጥላለ ያነበብክ ነው እንዴ ምር አሁን ያነበብኩ አንባቢው ለመባል ማታረገው ስቃይ የለም ለማንኛውም እሱም ገልብጦ ማንበቡን ይቀጥል እኛም ደግሞ ዞር ዞር ይያልን የመቶ ብርን ቫልዩ እና ያለን ማለት ነው መቶ ብር ምን ይገዛል አብረን እንከታተለው መዲናችን ሸገር አዲስ አበባ ኢንጆይ ያረጋን አብረን እንቆይ ይመቻችሁ መጻፍ እየገዛን ስንት ነው? 200 ብር? የለንም እንደዛ። በቃ ደስ ይለናል መጻፍ ስለሆነ ግን የለንም እንደዛ። አለ? እስ አረ ሚቀንስ ነገር ምንድን ነው እንዴ? እሺ። ይሄ አዲስ ነው መሰለኝ። ያኛው ተቀበለኝ። ይሄ አዲስ ነው መሰለኝ አረ? አዎ አዲስ ነው። ከጀርቡ በቃ ይሄን ንግዘዋል እስቲ ከጀርቡ ስንት ነው ዋጋው ሀ 250 እንዴ መጻፍ አንተ ነው የምታነበው ማለት ለመጻፍ ያንሰዋል እኮ ግን በቃ ምንም መጻፍ መግዛት አይቻልም ከመቶ ብር በታች 250 ብር ያለው መጻፍኩ በጣም ትንሽ ይነች አዎ ትንሽ አዲስ ስለሆነ ይመስለኛል ክብራን ተመልካቾቻችን እንግዲህ አሁንም 100 ብራችን እንዘን እየቋጠልን ስንት ወደ አራት ሆቴል ጠየቅን እስካሁን በመቶ ብር ምግብ ማለት ውሃና ምግብና ውሃ በመቶ ብር ማግኘት አልቻልንም እንዳለ ምግብና አንድ ፍርፍርና በቀላሉ አንድ ፍርፍርና አንድ ውሃ ስንል 110 ብር 120 ብር ይሄዳል እና አንድ ሆቴል አገኘን በ92 ብር አገኘን ፍርፍርና ውሃ በ92 ብር አገኘን አንድ ፍርፍርና አንድ ውሃ ማለት ነው
እሱም መቅረጽ አትችሉም ሲሉን ወጣ። ስለዚህ አሁንም እየፈለግን ነው። 100 ብራችን ስቲል ይዘናታል። ስቲል አለች 100 ብራችን። ስለዚህ አሁንም እንደምታዩት ፒያሳ ነው ያለነው። ወደ ፒያሳ እየወጣ ነው። ቸርችል ሆቴል አካባቢ ነው። ቸርችል ጎዳና ነው ወደ ላይ እየወጣ ነው። መጻፍ ለመግዛትም አልቻለም። ከ100 ብር በታች መጻፍ ማግኘት አልቻለም። ይኖራል ያው ብንፈልግ ይኖራል፣ ግን አንድ መጻፍት ቤት ነው የጠየቅነው። ስለዚህ አሁንም አብራችሁን ቆዩ፣ ተከታተሉን። ወደ ካሎን እንግዲህ ሙዝ በዳቦ ማጫውት አረ ከባድ ነው። በነገራችን ላይ አሁን ምሳይ ማግኘት ፕሮባቢሊቲው የቀነሰ ነው። አረሪውን ነገር እዚሁ አቋርጥ። ለምሳሌ ፍርፍርና ውሃ መግዛት ስላልቻለም ምንድነው ማድረግ ያለብነው? ቀድም እንደቀልድ ያነሳው ነገር ሳይሰድቀኝ ለምን ዳቦ በሙዝ አንበላ? አንሞክ በቀላሉ እንግዲህ ሰዎች አፎርድ ሊያረጉት የሚችሉት ነገር ነው አረል ዳቦ በሙዝ። ስለዚህ ዳቦ በሙዝ እንብላ። 100 ብራችን አሁንም አልተነካችም። ኢት ፍሩት ምናምን አንገባም፣ እሱ ቦታ ውድ ስለሆነ ሙዝ ማለት ነው። ስለዚህ ከጋሪ ላይ ዳቦ በሙዝ እንግዛና ዳቦ በሙዝ እንብላ ከውሃ ጋር። ስለዚህ 1 ኪሎ ሙዝ፣ 1/3 ዳቦ እና 2 ውሃ ነው የምንገዛው ማለት ነው። በ100 ብር አሁን በያዝ ነው እቅድ ማለት ነው። እቅዳችን እንግዲህ በተለያየ ጊዜ እየተለዋወጠ ነው። ዳቦ በሙዝ በሚል ወስነናል። ዳቦ በሙዝ እዚህ አካባቢ ይኖራል ተለይ? አዎ። የቱ ጋር? እዛ ጋር። ኦኬ። በነገራችን ላይ አፍንጮ በር አካባቢ ነው ያለ ነው። ይኸውላችሁ አፍንጮ በር ለናፈቃችሁ ፒያሳን ተሽከርክረን ወደ አፍንጮ በር መጥተናል። አረ ብርቱካን፣ አረ ሙዝ። ብርቱካን እንብላ እንዴ? ሙዝ ይወቁ። ስለዚህ እዛኛው ጋር ይጋቁ ነው ሙዝ። ስንት ነው 1 ኪሎ ሙዝ? 35 ብር 1 ኪሎ። እሺ 1 ኪሎ ስጠኝ። እዚህ ወርጅ ገዝቼ እንዴ 1 ኪሎ ሙዝ 35 ብር ገዛን። 65 ብር ነው የቀረን። አሁን 65 ብር ካፕቶናል። በጣም የገረመኝ 1 ኪሎ ብርቱካን 70 ብር ገብቷል። ብርቱካን በፊትም ጠይቃውን ይዘት ሄዳለ ማለት ነው ብርቱካን። ስለዚህ ሰው በጠይቃውን በቀላሉ 1 ኪሎ ብርቱካን ማለት 1 ኪሎ ነገር ይዘት ሄዳለ ሰው ቤት። እዚህ ከ100 ብር በላይ ያስፈልጋል ማለት ነው። አንድ ነገር ሙዝና ብርቱካን በቀላሉ ይዘ ለመሄዳው 105 ብር ያስፈልጋል። 1 ኪሎ ሙዝ 1 ኪሎ ብርቱካን ብትገዛ ማለት ነው። ስለዚህ አስበዋል 100 ብር ካለ ማለት ነው። እስቲ ዛሬ ፍሩት በልቼ ይለዋል ምናምን ካል ጌታ አባቱ 100 ብር ታወጣና ኪሎ ብርቱካን ትገዛና ፈታ ያልኩት ብላለ ማለት ነው። እሱን ይወላ መተናል። ዳቦ ሁለት ውሃ ገዛ የታሸገው። ሁለት ውሃ ስንት ነው የታሸገ? 1 ሊትሩ 10 ብር? 10 ብር 20 ብር። ኦኬ። ስለዚህ ከ65 ብራችን አሁን 45 ብር ቀረ። እሺ፣ ከ45 ዳቦ ስንት ገዛ? ዳቦ 14 ብር። አራቱ 14 ብር። ኦኬ። ስለዚህ 4 እና 20 34 ብር ማለት ነው። ስለዚህ ስንት ቀረ? 34 35 ብር ገዛን፣ ወደ 70 ብር አጠፋ ማለት ነው። 30 ብር ቀረ። እንጂ ስጠን እንጂ። ኦኬ። አባት በ31 ብር አለ። በ31 ብር ምን እንግዛ? ከገዛነ ሙዝ አካፍለናቸው ነው። ከኪሎ ሙዝ ላይ እየበሉ ነው። እሺ ንገረን ጥሌ። 31 ብር አለ። አሁን 31 ብር ቀርቶናል። ምን እንግዛ? ሀሳብ ፈልገን 10 10 ንካፍ ንገረኝ። በ31 ብር የምገዛው ነገር የለም። በቃ 31 ብር አወጣን፣ አወረድን፣ አሰብን፣ አሰስንና በመጨረሻ በምን ወሰንን? ያ ቡና እንጠጣ በላን አይደል? አሁን ዳቦ በሙዝ በላን፣ ዋችን እንጠጣን፣ 31 ብር ቀረን። አሁን በ31 ብር ደግሞ በቀረን ጀበና ቡና ሄደን ቡና እንጠጣ፣ ወይም የጀበና ቡና ወይም ማኪያቶ እንጠጣ። በቃ ስለዚህ የጀበና ቡና ወይም ማኪያቶ እንጠጣለን። አሁን 31 ብር አለን፣ ሀብታሞችንም ማለት ነው። ለማንኛውም ተመልካቾቻችን አሁን ቅድም እንደነገርናችሁ በቀረን 31 ብር ማኪያቶ ልንጠጣ ነው። እኔ ማኪያቶ አዝዣለሁ። ትንሽ ነው የሚያዘዝነው፣ ስለጎን ነው። ትንሽዋ ያው ትልቁና ትንሹ አይደለ ማኪያቶ።
እኔም ትንሿን አዝዣለሁ ያብም ትንሿን አዝዟል ስለዚህ ዋጋውን አብረን እናያለን ማለት ነው። I'm going to go to the house. ስንት መጻፋን ነው አልስቀው ወደ አንድ ገጽ ነው በነገራችን ላይ እመጓ በጣም አሪፍ መጻፍ ነው ያላነበባችሁ ካላችሁ ታንብቡት በጣም ቤስት መጻፍ ነው የምራን በበሆ እስከ ስንት አመጓ እስከ 92 የምር ጨርሰው እሺ ጨርሰው ቻሌንጅ እዚህ ማባከ ሲኒማ ቤት ራሱ መጻፍ አነባው ፋካል ሲኒማ ቤት ገብተህ ፊልም እያየህ ታነባለህ አለም መጻፍ ነው ማነበው ምንም እዚህ አላባክ ምን አባቱ አለቀች ቡናችን ለማንኛውም ይሳፍ ይሳመጣ ገምት ያንድ ማኪያቱ ዋጋ ስንት ይሆናል? 30 ብር ያለ ነው። ከ31 ብር የዘለለ ማሰብ አንችልም። ከ14 እስከ 15 ስለዚህ ልንጨምር ነው ማለት ነው። እንዴ? 50 ብር ወጥቷል። አንድ ማኪያቱ 25 ብር ማለት ነው። ለማንኛውም በመቶ ብር እንውላለን ብለን ነበረ ያሰብነው ግን አልተሳካልንም። አንድ ማኪያቶ 25 ብር ነው፣ ሁለት ማኪያቶ ተጠናል 50 ብር ማለት ነው። ስለዚህ እኛ ያለን 31 ብር ነበር። 19 ብር መጨመር ግድ ይለናል። 19 ብራችንን ጨምረን ከታች ጎፈንድሚ ሊንክ ታጭ። ለማንኛውም ክብራን ተመልካቾቻችን የያብን የዩቲዩብ ቻናል ሰብስክራይብ አድርጉ። እሱ ደግሞ እዚህ በመዲናችን አዲስ አበባ ያለውን የዋጋ ልዩነት ቦሌና ጉለሌ በሚል ርዕስ በደንብ ሰፋ አድርጎ ይሰራላችኋል። ከሱ ጋር ኢንጆይ ታደርጉታላችሁ። በጣም የሚገራርም ቪዲዮዎችንም ታገኛላችሁ በሱ ቻናል። እኔም አሪፍ አሪፍ ቪዲዮዎችን ከዚሁ ከአዲስ አበባ ወደ እናንተ አደርሳለሁ። በምን ጉዳይ እንስራ ቪዲዮ እንዲሰራላችሁ የምትፈልጉትን ርዕሰ ጉዳይ ኮመንት ላይ አስፍሩልን። ስለተከታተላችሁ በጣም ደስ ብሎናል። አንተም ወደ መጻፍ እኔም ወደ ኤዲቲንግ ማለት አይቆረጥም። ያ የቀድሙ ገልብጣ ያነበብ አይቆረጥ በተአምር መቆረጥ የለበትም። ለማንኛውም የሚመቻችሁ ስለተከታተላችሁ ደስ ብሎናል። ባባይ ቻው።